ገብር ሄር ዩቲዩብ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ኮሜንት እንዳይረሳ። እንግዲህ ዩቲዩብ በሪዩዝ ኮንቴንት ምክንያት ቻናሌን ለአንድ ወር ያህል ዲሞኔታይዝ አድርጎብኝ ነበር። እንደምትመለከቱት ወደ $95 አካባቢ ሰርቻለሁ። ዋች አወሩም ወደ 8500 ነው። ሰብስክራይብ ወደ 3300 ሰብስክራይበር አለኝ። እንደምትመለከቱት ቶታል ቪውም ደግሞ ወደ 128,000 ቪው አለው። እንደምትመለከቱት ይሄንን ቻናል ዲሞኔታይዝ አድርጎት ነበር። አሁን ዛሬ እንዴት አድርገን ሪአፕላይ እንደምናደርግ የማሳያችሁናል። እንግዲህ እዚህ ወደታች ወረድ ብላችሁ እርን የሚለው ላይ አንድ ጊዜ ክሊክ ታደርጋላችሁ። እስቲ ሪአፕላይ ማርች 28 ነበር ሪዩዝድ ኮንቴንት ብሎ እንትን ያለኝ። እንደምትመለከቱት ዛሬ ሪአፕላይ እንደምትመለከቱት እዛም ያየነው ሰብስክራይበር ትክክል ነው ሰብስክራይበሩ። ነገር ግን ዋች አወሩን ከ8000 ወደ 4993 አካባቢ አድርሶታል። እንደምትመለከቱት እንግዲህ ሪአፕላይ እናደርጋለን ማለት ነው። እንግዲህ እነዚህን ኮንቴንቶች ሪዩዝድ ኮንቴንት ምንድነው የሚለውን እዚህ ጋር እንደምትመለከቱት ዱ ማድረግ ያለባችሁና ማድረግ የሌለባችሁ ብሎ ዩቲዩብ ከኮሚኒቲ ጋይድላይኑ ያስተምረናል። ሾርት ቪዲዮዎችንም እያንዳንዱን ከሌላ ወስቴን ኢቭን ፐርሚሽን ቢሰጠን እንኳን ፍቃድ ቢሰጠን እንኳን ፐርሚሽን ቢሰጠን እንኳን መጫን እንደሌለብን ዩቲዩብ ያስጠነቅቀናል። ከሶሻል ሚዲያዎች አንጥተን ያለምንም መቀየር ምንም ሳንቀይር ካመጣን ዩቲዩብ ኮምፕሌክትሊ ምን ያደርገናል? ዲሞኔታይዝ ያደርገናል ማለት ነው። ክፍያዎችን አንከፈልም ማለት ነው። በጣም የዩቲዩብ ህጎች ሪስትሪክት ናቸው። እነዛን ህጎች ካላከበራችሁ የትኛውንም ያህል ሰብስክራይብ ቢኖራችሁ ሰዓታችሁም የትኛውን ያህል ቢሄድ ዲሞኔታይዝ ያደርጋችኋል ማለት ነው። እንግዲህ እንደምትመለከቱት የኔን ቻናል አናሊሲስ ብንገባ ወደ 95 እንዳሳየኋቸው ወደ 95 ያህል ዶላር ሰርቷል። ኦልሞስት 72 ዩሮ አካባቢ ተከፍያለሁኝ። እንደምትመለከቱት እንደጀመረ ነው ወደዛው ዲሞኔታይዝ ያደረገውና እንዴት አድርገን አፕላይ እንደምናደርግ ቀጥታ እንመለከታለን ማለት ነው። ወደ እንዳላበዛባችሁ ወደ ስቴፕ እንሄድ። እንግዲህ ሪአፕላይ ይላለሁኝ። ሪአፕላይ ይላለሁ። እንግዲህ እንደ ፍጥነቱ እንደምትመለከቱት ዩር ሪአፕሊኬሽን ኢዝ አንደር ሪቪው ይለኛል። እንደምትመለከቱት ዛሬ በአፕሪል 27 ነው ያላኩት። እንግዲህ ዋን ዴይ ሊሆን ይችላል በሁለት ትላንትና ያሳየኋችሁ ነበር። ሪአፒል አድርጌ ነበር። ሪአፒሉ ሆኗል፣ ሪጀክት ሆኗል። እሱን የማሳያችሁ ይሆናል። እንግዲህ እንዴት አድርጌ በአፒል ሞኔታይዝ እንዳደረኩት ነው የማሳያችሁ ማለት ነው። ሪአፒሉን ላሳያችሁ። ሪአፒሉ እንግዲህ እንደምትመለከቱት እዚህ ጋር ሪአፒሉን ላሳያችሁ። ሪአፒሉ በ27 ጠይቄው በ28 ከአንድ ቀን በኋላ መልሶልኛል። ዩር ቻናል ኢዝ ኖት አፕሩቭድ ፎር ዩቲዩብ ሞኔታይዜሽን ይለኛል። እንደምትመለከቱት ታንኪዩ ፎር አፕላይንግ ቱ ጆይን ዘ ዩቲዩብ ፓርትነር ፕሮግራም ዊ ኬርፉሊ ሪቪውድ ዩር ቻናል ገብር ሄር unfortunately we found that your channel is not in line with the YouTube channel monetization policy, so we cannot approve your application at this time ይለኛል። እንደምትመለከቱት ሪጀክት አደረገኝ። ከአንድ ወር በኋላ ጠብቄ አፕላይ ባረግም ሪአፕላይ ባደርግም ምን አደረገኝ? ሪጀክት አደረገኝ። ምንድነው ያደረኩት? ቀጥዬ ሪአፒል ሁለተኛ ሲሰጠኝ ያንን ሪአፒል ምን አደረኩት? ተጠቀምኩበት ማለት ነው። ለ5 ደቂቃ አጠቃላይ ስለ ቻናሌ የሚገልጽ ቪዲዮ ሰራሁኝ። የመጀመሪያው ዩአርኤል ቻናል ዩአርኤልን የሚገልጽ ለ30 ሰከንድ። ከዛ በኋላ አጠቃላይ ስለ ቪዲዮዎቼ ዲቴል ሰራሁኝ። ከዚህ ቪዲዮ መጨረሻ ላይ 5 ደቂቃ ያልበለጠ 5 ደቂቃ ሻርፕ የሆነ ቪዲዮ እዚህ ላይ አታች አደርግላችኋለሁ። በተሰባበረም እንግሊዘኛ ቢሆን ዩቲዩብ የናንተን ተነሳሽነት ይፈልጋልና ምንድነው ያደረገኝ? አክሴፕት ነው ያደረገኝ ማለት ነው። አክሴፕት ያደረገኝን ላሳያችሁ። በ28 ጠይቀው በ28 ወደዛው መልሶልኛል ማለት ነው። እንደምትመለከቱት እዚህ ጋር ምን ይላል? ሃይ ገብር ሄር ዊ አር ሃፒ ቱ ሼር ዛት ዩር ዩቲዩብ ፓርትነር ፕሮግራም አፒል ወዝ ሰክሰስፉል ይለኛል። እንደምትመለከቱት ተቀብለናል ነው የሚለኝ። ኤንድ ዩር ቻናል ካን ናው ሞኔታይዝ አጌን፣ እንደገና ሞኔታይዝ ሆኖልሃል። አወር ቲም ኬርፉሊ ሪቪውድ ቦዝ ዩር ኮንቴንት ኤንድ ዩር ቪዲዮ አፒል
your appeal help us to better understand how you create your video, your content strategy and your channel brand ይለኛል። እንደምትመለ brand ይለኛል፣ channels brand ይለኛል። thank you for submitting an appeal and for your patient while we reviewed it ይለኛል። we realize this was extra work for you and we appreciate your help in improving our view process ይለኛል። እንደምትመለከቱት አመስግኖ ምን ብሎልኛል ማለት ነው። በ28 ጠይቄው በ28 በዛኑ ቀን ምን ብሎልኛል ማለት ነው፣ አፕሩቭድ አድርጎልኛል ማለት ነው። ቪዲዮውን ከዚህ በመጨረሻ አታች አድርጌላችኋለሁ፣ ዲቴሉን ታውታላችሁ ማለት ነው። አሁን ማሳያችሁ እንግዲህ ይሄው ምን ሆኖልኛል ማለት ነው፣ ሞኔታይዝ ሆኖልኛል ማለት ነው። እንደምትመለከቱት your recent appeal was successful, you can now monetize your video ይለኛል። ቪዲዮዎችም ሞኔታይዝ ማድረግ ትችላለህ። ሌላው ፕሮሰሱ ሁሉም እንዳለ ነው። እንደምትመለከቱ ክፍያውም ከ21 እስከ 26 ይከፈልሃል ነው የሚለው። እንደምትመለከቱ ሌሎቹ ሁሉም አክቲቭ ናቸው። እዚች ጋር መጣችሁ ይሄንን ጎ ማለት ትችላላችሁ፣ ወይም ደግሞ እዚች ጋር መጣችሁ ይችን አድዋ እነዚህን ብቻ ቪዲዮዎቹን ብቻ ቪዲዮዎቻችሁን ሞኔታይዝ ማድረግ ነው የሚጠበቅባችሁ። እንደምትመለከቱት ይሄን ጎ ብዬ ምንድነው ማድረገው እዚህ ጋር ሰሌክት ኦል ቪዲዮ ብዬ ሰሌክት ኦል ቪዲዮ የሚላለ እንደምትመለከቱት ኦል ቪዲዮ ሰሌክትድ። አሁን ወደ ታች ብትወርዱ ሁሉም ሰሌክት ሆነዋል ማለት ነው። እዚህ ጋር ብትጨምሩ ወደ ጎን እያላችሁ ማየት ትችላላችሁ፣ ወይም ደግሞ እስከ 50 አድርገው እዚህ ጋር 50 ራሱ ባረገው ምን ሆነዋል ማለት ነው። ሰሌክት ሁሉም ሰሌክት ቪዲዮዎቻችን ሰሌክት ይሆናሉ ማለት ነው። ስለዚህ መፍራት የለባችሁም። በትክክል ገልጻችሁ ምን ማድረግ ይኖርባችኋል ማለት ነው፣ አፒል ማድረግ ይኖርባችኋል ማለት ነው። ከዛ ምንድነው የምናደርገው እዚህ ጋር ቪዲዮዎቻችንን ከፈለገን እንደዚህ እያደረግን አንድ በአንድ እንደዚህ ምን ማድረግ እንችላለን፣ ኦን እያደረግን ሴፍ እያደረግን መሄድ እንችላለን። ነገር ግን ሁሉንም ሰሌክት አድርገን ምን ማድረግ እንችላለን፣ ሁሉንም ሰሌክት ካደረግን በኋላ ሞኔታይዜሽን እዚህ ሞር ላይ ወይም ደግሞ ሞር ኦፕሽን የሚለው ውስጥ መግባት እንችላለን። ወይም ደግሞ እዚህ ውስጥ እንገባና እኛዋ ትንሽ ቢዚ ስለሚሆን ነው ኤዲት የሚለው ላይ ዝጋ ትገባላችሁ። ምንድነው ሞኔታይዝ የሚላለ ሞኔታይዜሽን የሚላለ ዝጋ ሞኔታይዜሽን ላይ አንድ ጊዜ ክሊክ ታደርጋላችሁ። እንደምትመለከቱት አፕዴት ቪዲዮ ትሉታላችሁ። ኦል እንደምትመለከቱት አፕዴት ቪዲዮ ሰሌክት አፕዴት ቪዲዮ ነው ሞኔታይዜሽን። ይሄን አፕዴት ትሉታላችሁ ማለት ነው። ሙሉ እንደምትመለከቱ አንደርስታንድ you are sure you update the select video, this video cannot be stopped once it has started ይለኛል። አንድ ጊዜ ከተጀመረ በቃ በዚህ መልኩ አድርጋችሁ ምንድነው አንደርስታንድ ብላችሁ ሁሉንም አፕዴት ታደርጉታላችሁ ማለት ነው። ሙሉ ምን ይሆናል ማለት ነው፣ ሞኔታይዝ ይሆናል ማለት ነው። ሙሉ አፕዴት አድርጋችሁ ሁሉንም ማድረግ ትችላላችሁ። በሁለተኛው ወይ ደግሞ ከፈለጋችሁ ደግሞ በዚህኛው ወይ ምን ትሉታላችሁ ማለት ነው። እዚህኛው ጌት ስታርትድ ማለት ትችላላችሁ። እዚህኛውንም በዚህኛው መልኩ ማድረግ ትችላላችሁ። ጌት ስታርትድ ብላችሁ ከዛ ምንድነው ኔክስት ማለት ትችላላችሁ። ይሄኛው እንደምትመለከቱት ይሄን ሞኔታይዝ ኦል የሚላለ ያ አይ ዊል ቹዝ ምን እንደሚተለዋ ኦል ማይ ኤግዚስቲንግ ቪዲዮ ይላል። እንደምትመለከቱት ያሉን ቪዲዮ ምን ታረጋላችሁ፣ ሞኔታይዝ ኦል ትሉታላችሁ። በዚህ መልኩ ማድረግ ትችላላችሁ። ሁሉንም ምን ያረጋቸዋል፣ ሞኔታይዝ ኦል ያረጋቸዋል ማለት ነው። ይሄ እንደምትመለከቱት ሁሉንም ምን አርጓቸዋል ማለት ነው። ዩር earn most video currently ይለኛል። እንደምትመለከቱት ሁሉንም አድ ሲውቴቢሊቲ ሁሉንም እንትን ብሏቸዋል ማለት ነው። በዚህ መልኩ ማድረግ ትችላላችሁ ማለት ነው። ስለዚህ ስለመጣችሁ አመሰግናለሁ። ቪዲዮን ከዚህ ቀጥላችሁ የምታገኙት ይሆናል ማለት ነው። ያንን የ5 ደቂቃ ቪዲዮ ከዚህ ቀጥላችሁ ታገኙታላችሁ። Hello YouTube team, I am going to appeal in English language. I am appeal in my channel in this URL. This is my channel URL. It is also my custom URL according to YouTube
review. He said my channel cannot be accepted due to risk content. Unfortunately, my channel demonetized due to risk content. In this video improving, I believe my channel have no risk content. I'm going to be true. All the content of my YouTube channel follow YouTube guidelines. I'm going to show you how I produced my video, how come up ideas, and how I edit them. My channel have around 111 videos. This video show how to write a research paper. This is deal about research paper. This is to talk about AutoCAD tutorial. This is SketchUp tutorial. The 3 videos are ETABS tutorials. ETABS, this is my own videos. This is also Mendeley desktop. This is plagiarism, how to use plagiarism check. It is also AutoCAD tutorials. This is my own video. It is also my ETABS tutorials. It is also SketchUp tutorials. To edit them, I use CapCut software. To screen record purpose, I use Z screen recorder. Z screen recorder. Z screen recorder. This is your XL tips. This is also my own video. This is also artificial intelligence tips. This is also how to earn on YouTube. It is also AutoCAD tutorials. It is Facebook tutorials. It is my own video. It is also how to on fix network. It is also how to use Google Sheet attendance. It is 5 smart screen recorder, how to use it. It is also about deal with ChatGPT. It's also about tape price. It is my own video. It is also screen XL dynamic tools. It's also deal on entrepreneurship. It is also a screen keyboard use. It is also spiritual lessons. It is also AutoCAD tutorial. These the 2 videos are spiritual Orthodox Tewahedo Church. It is also how to use Excel payroll in Excel. It is also how to use YouTube partner program. It is also how to use YouTube TikTok shorts. How to use CapCut app. This video deal with. This video about to risk manage, how to risk manage. It is also XL tips, if what if analysis. It's also the short video. It is also how to use a smartphone, Samsung smartphone tips. It's also about XL tips. It's also how to cast your phone and your PC. It's also short spiritual. It is also how to handle, use YouTube handle. It's also about registration of visa 2024. It is also about how to prepare PowerPoint on your PC. It is also about this is also about how to make online money. This is also about make online money. This video are about spiritual lessons. It's also inventory management. It's also spiritual. It's also how to use delete unwanted worksheet on Word. It's also about spiritual in Orthodox Tewahedo. It is also these videos are shows on spiritual. It is also to how to use Google Meet and Zoom. It's also spiritual lessons. It's also Orthodox spiritual. It's also Telegram tips. It's also about ETABS tutorials. It is my own video. So please YouTube teams check my channel and back my monetization.